አዲስ አበባ፣ አማራ፣ ኦሮሚያና ሐረሪ ክልሎች ለምርጫ 2013 ዝግጅት የተሻለ እቅድ ይዘትና ነባራዊ ሁኔታን ተንትኖ በማስቀመጥ ከሌሎች ክልሎች በተሻለ መስራታቸው ተጠቆመ። ክልሎች የምርጫ አፈጻጸሙን ሰላማዊ ከማድረግ አንጻርም ክፍተታቸውን በቶሎ እንዲያርሙ ምርጫ ቦርድ አሳስቧል። ያልፋል አሻገር ዝርዝር ዘገባ አለው። በዘንድሮ ስድስተኛ ሀገራዊ ምርጫ የጸጥታና ደህንነት ችግር እንዳያጋጥም ከወዲሁ ዝግጅት እየተደረገ መሆኑ ተገልጿል። ክልሎችና ከተማ አስተዳደሮች በምርጫ እቅድ፣ አገራዊ የደህንነት ስጋቶች እንዲሁም የመፍትሄ አቅጣጫዎች ላይ በጠቅላይ ሚኒስትር ጽህፈት ቤት ተወያይተዋል። የምርጫውን ደህንነት ለማስጠበቅ በአገር አቀፍ ደረጃ የተቋቋመው ግብረ ኃይል ቀደም ሲል ባካሄደው ውይይት ክልሎች የየአካባቢያቸውን ችግሮች ለይተው የጸጥታ እቅድ እንዲያወጡ አቅጣጫ አስቀምጧል። በዚሁ መሰረት ክልሎቹ ያወጡት ዝርዝር እቅድ ተገምግሞ ቀጣይ አቅጣጫ ተሰጥቶበታል። የምርጫውን ደህንነት የሚፈታተኑ ችግሮችን ለይቶ ከጸጥታና ከህግ አፈጻጸም አኳያ አስፈላጊውን ዝግጅት ማድረግ ላይ ያተኮረው ውይይት ምርጫውን ሰላማዊ ማድረግ በሚያስችሉ ሁኔታዎች ላይ መክሯል። የምርጫ እቅድ ሪፖርት ካቀረቡ ክልሎችና ከተማ አስተዳደሮች አዲስ አበባ፣ አማራ፣ ኦሮሚያና ሐረሪ ክልሎች የተሻለ እቅድ ይዘትና ነባራዊ ሁኔታን ተንትኖ በማስቀመጥ ተሽለው ተገኝተዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ገዱ አንዳርጋቸው ምርጫው ያለምንም የጸጥታ ችግር እንዲካሄድ ለማድረግ ትኩረት ሰጥቶ መስራት እንደሚገባ አስገንዝበዋል። እያንዳንዱ ክልል ከጸጥታና ደህንነት አኳያ በተገቢው ትኩረት ችግሮችን ለይቶ መስራት አለበትም ነው ያሉት። ከዚህ አንጻር የምርጫውን ተሳታፊ አካላት መሰረት ያደረገ ዝርዝር እቅድ መውጣቱን ተናግረዋል። ምርጫው ሰላማዊ፣ ዲሞክራሲያዊ እና የህብረተሰቡ በተረጋጋ ሁኔታ ያለምንም ስጋት እና ጥርጣሬ የሚፈልገውን የሚመርጥበትን ተጨባጭ ሁኔታ መፍጠር፣ ሰላማዊ ሁኔታ መፍጠር፣ የፖለቲካ ፓርቲዎችም በሚያደርጉት እንቅስቃሴ በስራቸው ላይ ምንም አይነት እንቅፋት እንዳይኖር የማድረግና ለሁሉም ተሳታፊ አካላት የተመቸ ሁኔታን መፍጠር መሰረት ያደረገ እቅድ ነው የተዘጋጀ። የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በእቅዱ የሁሉም ክልሎች ድክመትና ጥንካሬ መለየቱንና እቅዱ ምን ያህል ተጨባጭና ነባራዊ ሁኔታዎችን አይቷል የሚለው መገምገሙን አመላክተዋል። ይሄ ውይይት የመጀመሪያ ውይይት አይደለም። በአጠቃላይ የምርጫን ደህንነት እና ጸጥታን ለማስጠበቅ በአገር አቀፍ ደረጃ የተቋቋመ ታስክ ፎርስ እንደነበረ ይታወቃል እና የምርጫን ደህንነት ወይም ሰላም የሚፈታተኑ ነገሮች ምን ምን እንደሆኑ ለይቶ አስፈላጊውን ዝግጁነት ከህግ አፈጻጸምና ከሴኩሪቲ አኳያ ለማድረግ የተቋቋመ ታስክ ፎርስ ነው እና ያ ግን በፌዴራል ደረጃ ብቻ መደረጉ በቂ ስለማይሆን ከክልሎች ጋር ደግሞ ውይይቱ ቀጥሎ በውይይቱ ላይ በተስማማ ነው መሰረት ከዚህ ቀደም በነበረው ስብሰባ ክልሎች በየክልላቸው ያላቸውን ችግሮች አይተው የጸጥታ እቅድ አቅርበው እንግዲህ ዛሬ እንደተመለከታችሁት በዛ ላይ ነው ውይይቱ እየተደረገ ያለው። በእቅዱ መሰረት ክልሎች የምርጫ አፈጻጸሙን ሰላማዊ ማድረግ አለባቸው ያሉት ሰብሳቢዋ፣ ከዚህ አንጻር ክፍተት ያለባቸው ችግሮቹን በቶሎ እንዲያርሙ አሳስበዋል። ክልሎች ተግባራዊ ማድረግ ያለባቸው የምርጫ በዋናነት የምርጫ አፈጻጸሙን ሰላማዊነት ለማስከበር መነሻ ነገሩ ምንድን ነው? የምርጫ አስፈጻሚዎቻችንን፣ የምርጫ ቢሮዎቻችንን፣ የምርጫ ቁሳቁስ እንቅስቃሴዎቻችንን በሰላማዊ ሁኔታ የምናደርግበት እና ከዛም ደግሞ በተረፈ ዜጎች በሰላም ድምጻቸውን የሚሰጡበትን ሁኔታ መፍጠር ነው እና እነዚህን ሁላ ታሳቢ አድርጎ እነዚህን ሂደቶች ታሳቢ አድርጎ እቅዱ መቅረብ አለበት። ከዛ አንጻር ቅድም እንዳልኩት በጣም ጉለት አለው፣ ግን ተስፋ ማደርገው በአጭር ጊዜ ውስጥ ያርሙታል ብዬ ነው።